منجست بملاغريتو هج الناس رأتن بماسكبر يزيجو تشندنتنا عقر كطاينت لما الرجاجت بالله تامتات بكتر متجاو تشن سوستو كويتوال يسلام برو تشن لهلوم هايلوج كفت بمادرك بملاغريتو زلاك إنا أنتاي سلام اندرقاقت يالا سلسة ترت أدرقوال سلاماتشنن زلاك إلى مادرك كهلوم بلاي كيمن بمشار كيسام ما ورارر يتلاحشا منغر لموت آتي مياسچل أكتاحشا بمكتل يتلايف لاغوتنا تكموتشن مسرت بمادرك يتدراجو هايلوج بپولتكا مسكن بتلاي يمسك يتدراجو هايلوج يهون زيغوج يميانا سواجون تياكيوج هجن ناسراتن بتكتل أقباب لما افتات يمياسچل سرعات بمنغساتشن تمشاشتوال يهي باللفوت وراتوج يمككر كومشنو بابزانيو جو يهاجري توهكابيوج زيجي جيتو ناتناكو نزينو تياكيوج وده مسبسب يقبابت هنيتا لازي وانن يوم مسكرنو بسامينو يهاجراتشن كفل تفترو ينبرو جيتم بسلام منغد اللي باتن دياجن ربر ربر تدرقوال منغست باسكمت وقتا جاننا ولتو غنوج بدرسو سمنت مسارات اسكاونم بتساكا ملكو يتكناوانه نو ميگنيو يتكفتونم يسلامبر مالتم لهلو ماكالات يتكفتونم يسلامبر بمتكم بتلايو كللوج بتلايم دمو ببينشانغولنا بغامبيلا ميگنيو تاتاكيوج كنتتقاچو ودا هاجر بيت بمغبات كأيّش أكوّجُم بموتات تتكّجُم فتّو وده سلامة ينورونا مدى بنيهيوت راساتجون يكأي ربّتوني تا تفترول هم بكلّوچو أنس أراي سلام سفنو كلّوچو وده تمو الله علمات انكسك كاسي اندي غبو منغر كفتول كأوروميا كلّل غار بتازم كشني غار يتجمرو يسلام ترت አሁን ታይጎኑ የበዛበትና የተስተዋለበት ቢሆንም የሸኔ ኃይሎች በራሳቸው እንደገና ሌላ ጥቃት በመክፈታቸው መንግስት ሳይወድ በግድ ይሄንኑ ለመቀልበስ ከፍተኛ እርምጃ ለመውሰድ ተገዷል። በዚህም መሰረት በአብዛኞቹ ኦሮሚያ አካባቢዎች ይሄን ኃይል በመደምሰስ እርምጃውን እየወሰደ ይገኛል። ይሄንንም አጠናክሮ ይቀጥላል። ይህ ኃይል ወደ ሰላማዊ ሁኔታ ከመጣም በሩ አሁንም ክፍት ነው። ሰላማችንን ለማጽናትና ህገ መንግስታዊ ስርዓቱን ከአደጋ ለመጠበቅ አንድ ጠንካራ የሀገር መከላከያ ሰራዊት እና የፌደራል ፖሊስ እንዲሁም በክልሎች ደግሞ የተጠናከረ መደበኛ ፖሊስ በተለይም ወንጀልን በብቃት በመከላከል የአካባቢውን ህዝብ ደህንነት የሚጠብቅ መደበኛ ፖሊስ መገንባት አለብን ተብሎ ቀድሞ የነበረውን ልዩ ኃይሎች መልሶ የማደራጀት ስራም በተሳካ ሁኔታ በአብዛኞቹ አካባቢዎች ተከናውኗል። የቀሪ ጉዳዮችም በሚቀጥሉ ተራቶች ተጠናክሮ የሚቀጥሉና ጠንካራ ሀገራዊ የመከላከል እና ወንጀል የመከላከል ስራ የመፍጠርና ተቋማቱን የመገንባት እንቅስቃሴ ተጠናክሮ የሚቀጥል ነው የሚሆነው። የሰሜኑ ጦርነት ከተቋጨና በሰላማዊ መፍትሄ አማራጭ ከተደመደመ በኋላ መንግስት መላፊቱን ወደ ዘላቂና ወንታይ ሰላም ግንባታና ያልተቋጩ ጉዳዮችን በውይይትና በጠረጴዛ ዙሪያ ለመፍታት ጥረት ሲያደርግ ቆይቷል። ከድህረ ጦርነት በኋላ ሊያጋጥሙ ወይም ሊከሰቱ የሚችሉ ችግሮችን ቀድሞ በዝርዝር በመለየት ከራሳችን ልምዶችና የሌሎችንም ሀገር ልምዶች ጋር በመቀመር በየደረጃው የሚገኙ አመራሮች ቀጣይ መወሰድ ባለባቸው ጥንቃቄዎችና የጉዞ አቅጣጫ ዙሪያ መላው የሀገሪቱ አመራሮች ከፍተኛ አመራሮች መካከለኛ ዝቅተኛ አመራሮች መላው የጸጥታ መዋቅሮቻችን የተለያዩ የህብረተሰብ ክፍሎች ውይይት መድረኮች ተከፍቶ ግንዛቤያቸው እንዲዳብር
ሲደረግ ቆይቷል። ጦርነቱ በተለይም በስፋት በተካሄደባቸው የአማራና የአፋር አካባቢዎች በርካታ የማህበረሰብ ክፍሎች የተሳተፉበት በመሆናቸው የተለያየ አይነትና መጠን ያላቸው የጦር መሳሪያዎች የተናጠልም የቡድን መሳሪያዎችም ወደ ህብረተሰቡ ጭምር በመግባታቸው መልሰው ህብረተሰቡ ለሌላ ጥቃት ሊዳርጉ ስለሚችሉ እነዚህኑ መልክ የማስያዝ ስርዓት በተለይም የኢመደበኛ አደረጃጀቶች በኢመደበኛ አደረጃጀት የተደራጁ ኃይሎች ወደ ቀደመው መደበኛ ስራቸው እንዲመለሱ፣ አንዳንዶቹም ደግሞ ከመደበኛ የጸጥታ ኃይሎች ጋር እንዲደራጁ ለማድረግ ሰፋፊ የግንዛቤ መፍጠሪያ መድረኮች ተፈጥረው በዚህም በርካታ ታጣቂዎች ወደ ቀደመ ህይወታቸውና አኗኗራቸው በመመለሳቸው በአማራ ክልልም ሆነ በአፋር ክልል አንጻራዊ ሰላምና መረጋጋት ተፈጥሮባቸው ቆይቷል። ሁለቱም ክልሎች ወደ ተሟላ የልማት እንቅስቃሴም ገብቶ እንደነበረ ያው ሁላችሁም የምታውቁት ነው። በአገር አቀፍ ደረጃ ህገ መንግስቱ በሚፈቅደው መሰረት አንድ ጠንካራ የመከላከያ ኃይል ፌዴራል ፖሊስ ወንጀል በመከላከል ላይ የተሰማራ ክልላዊ ፖሊስ እንዲኖርም ለማድረግ የተሰራው ስራ ቀደም ብዬ እንደገለጽኩኝ ውጤታማ በሆነ መልኩ ሄዷል። እነዚህ በዚህ ሂደት የነበሩ ብዥታዎች አልፎ አልፎ በተለይ በአማራ ክልል አጋጥሞ ነበር። ይህንንም ለማጥራት ሰፋፊ መድረኮች ተፈጥረዋል፣ መግለጫዎች ተሰጥቷል። እነዚህ ሁሉ ተደማምረው በመላ ሀገሪቱ አንጻራዊ መረጋጋትና ሰላም ተፈጥሮ በርካታዎቹ አካባቢዎች ከግጭትና ከመናቆር ወጥቶ ፊታቸውን ወደ ልማት በማዞር ባሳለፍናቸው የበጋ ወራቶች ሰፋፊ ማህበረ ኢኮኖሚያዊ ሁኔታዎች ሲከናወኑ ቆይተዋል። በዚህም በርካታ ውጤቶች ተገኝተዋል። የኢትዮጵያ ኢኮኖሚ ያው ባለፈውም እንደገለጽ ነው፣ ክቡር ጠቅላይ ሚኒስትራችንም ለፓርላማ ቀርቦ ዝርዝር ማብራሪያ እንደሰጡት በፈጣኑ ኢኮኖሚ ሆኖ የተመዘገበበት አመት ነው የነበረው። በሌሎች መስኮችም በማህበራዊ ኢኮኖሚያዊ እንቅስቃሴም የተገኙ መስኮች በጣም አበረታች እንደነበሩ ያው በየጊዜው ዝርዝር መግለጫዎች ሲሰጡ ቆይቷል ማለት ይቻላል። በአጠቃላይም በዲፕሎማሲያዊ መስኮችም የተገኙ የአመቱ ስኬታማ ስራዎች በተለያየ መልክ ሲገለጹ ቆይቷል። በአንጻሩ ደግሞ የተጀመረውን የሰላም ስምምነት ከመጀመሪያውኑ ያልተቀበሉ ጦርነቱን የገቢ ማግኛና መክበሪያ አድርጎ የወሰዱ እና በልዩ ልዩ መንገዶች የሰላማዊ አማራጮች ጥቅሞቻችንና ፍላጎታችንም አያሳካም ብሎ የገመቱ ወገኖች በተለይም በአማራ ክልል ከተሞች በትጥቅ የተደገፈ የሰላማዊ ሰልፎች፣ የስርዓት ለውጥና ህገ መንግስት የመናድ ተግባራት እንደዚሁም ብሔር ተኮር ግጭቶችና የጥላቻ ሰበካ ላይ የተሰማሩ ኃይሎች ሁከትና ብጥብጥ ሲፈጥሩ እንደቆዩም የሚታወስ ነው። የክልሉም ሆነ የፌዴራል የጸጥታ መዋቅር እና የአስተዳደር አካላት እነዚህን ኃይሎች በሰላማዊ መንገድ ወደ መደበኛ ስራቸው እንዲመለሱ በማወያየት በሀገር ሽማግሌዎች በመታገዝ የማግባባት ስራ ለረዥም ጊዜ ሲሰሩ ቆይቷል። ይሁንና ግን ጥረታቸው ሳይሳካ ቆይቷል። ይልቁንም የአስተዳደርና የመንግስት የጸጥታ መዋቅሮች ጥረቶችና የመንግስት አልፎ አልፎ መጠን ያለፈ ታጋሽነትና ለሰላም አማራጮች ብቻ ቅድሚያ መስጠትን መንግስት የተዳከመ ነገር ግን ደግሞ የእነዚህ የዝርፊያ ቡድኖች ጉልበት የፈረጠመ አድርጎ በመውሰዳቸው የሚፈጽሙትን ዝርፊያና ግድያ እንዲጨምሩ አድርጓቸዋል። የክልሉን ቁልፍ አመራሮች ማዕከል ያደረገ ግድያ ከመፈጸም ጀምሮ በየደረጃው የጸጥታና በአስተዳደር እርከን ያሉ አመራሮችና ሙያተኞችን በመግደል በተለይም በአስተዳደር እርከን ላይ ያሉ እንደዚሁም በጸጥታ ዘርፍ ያሉ የፖሊስ ኮሚሽነሮች፣ የጸጥታ ዘርፍ ኃላፊዎች፣ የፓርቲ ኃላፊዎች በአማራ ክልል ባለፉት 2 ወራት ብቻ በርካታ ሰዎች ተገድሏል። በእነዚህ የዝርፊያ ቡድኖች መንግስት ትጥቅ አንስተው የሚንቀሳቀሱ ኃይሎች ሁሉ የሰላምና ህጋዊ መንገድን እንዲከተሉ በተደጋጋሚ ጊዜ የሰላም ጥሪዎች ሲያደርግ ቆይቷል። በቅርቡም እንደምታውቁት የአማራ ክልል ምክር ቤትም
هننو أوجو يمكر بيت أولاد بيجي تلا يو أكاوي جي تنكسر كسو بسلام يا مراج قدام لما فتت ترك سيادر جوك أيتول يون الناقن النزيج سنفنيا بودنوج يفتح مقالو تكات مكنيات يكللو بوليتيكاي ما براي إن إقonomي إنكسر كاسي كفتنيا قدات يدرس بيت متول بامارا كلل سفافي بمي بارو بتلايم بمراب جوجام بمسرق جوجام دبر ماركوسين شمرو سفافي زرفياوج قلقلو ساچي تقوامات يقل تقوامات دي زرفو مكنياتونال كزي ميتانسا يكللو منغستم بامارا كلل بيراي كلل منغست يقات اموز اتامة دفرس بكللو كفتانيا سباي مابراينا اكونومي قدات ياسكتلي ميجي مهنون بمجلس هنيتاون بمدبن يهج ماسك برسرات لما قطاتا راداقاج هنو بمجنيتو የፌደራል መንግስት አስፈላጊውን የህግ ማቀፍ በህገ መንግስቱ መሰረት እንዲደነግግና ተገቢውን እርምጃ እንዲወስድ ጥያቄ ማቅረቡ የሚታወስ ነው። በዚህ መሰረት የሚኒስትሮች ምክር ቤት ከክልሉ የቀረበለትን ጥያቄና ከጸጥታና ደህንነት ተቋሞቻችን የቀረቡለት ሪፖርቶች በስፋት በመመርመር የሚከተሉት ደምዳቤዎች ላይ ደርሷል። አንደኛ ያለንበት ወቅት የክረምት ወቅትና በሁሉም ያገሪቱ አካባቢዎች የመህር አዝመራ የሚከወንበት ወሳኝ እና ቁልፍ ወቅት ነው። በመሆኑም ወደ ሁሉም ያገሪቱ አካባቢዎች ሁላችሁም እንደምታውቁት በየቀኑ በመቶ ሺዎች ኩንታል የሚቆጠር የግብርና ግብአቶች በተለይ ማዳበሪያ የተጓጓዘ ነው የሚገኘው። በተለይ ወደ አማራ ትርፍ አምራች አካባቢዎች፣ ወደ ኦሮሚያ፣ ወደ ደቡብ አካባቢዎች በስፋት የተጓዘ ነው የሚገኘው። በተለያዩ ምክንያቶች የዘገየ ቢሆንም አሁን በተሟላ መልኩ የመህር ወቅት ከመአለፉ በፊት አርሶ አደሩ የማዳበራ ወይም ምርጥ ዘር ለማቅረብ ከፍተኛ ርብርብ የሚደረግበት ወቅት ነው። የአማራ ክልል በተለይ ደግሞ የምራብ አማራ አካባቢዎች ትርፍ አምራች በመሆናቸው በተለየ ትኩረት ርብርብ የሚደረግባቸው አካባቢዎች ናቸው። በክልሉ በተለያዩ አካባቢዎች የማህበራዊ ኢኮኖሚያዊ አገልግሎቶችንና ነጻ እንቅስቃሴዎች በተለይ የትራንስፖርት የሰዎች ዝውውር እና የጸጥታ አስከባሪ ኃይሎች እንቅስቃሴ እንዲገደብ በመደረጉ የግብርና ግብአቶች ካንዳ አካባቢ ወደ ሌላ አካባቢ ማጓጓዝ ካለመቻሉም በላይ የግብርና ግብአቶች በተለይ ማዳበሪያ በዘራፊዎች እጅ እንዲገባ ምክንያት ሆኗል። የአማራ አርሶ አደር በአካባቢው ሰላም ሰፍኖ የግብርና ግብአቶች አግኝቶ በወቅቱ እንዳይዘራ ከፍተኛ እንቅፋት ውስጥ ወይም ከፍተኛ እንቅፋት ተጋርጦበታል። በመሆኑም የክልሉ ያ ሁላችሁም እንደምታውቁት ባለፉት አመታት በጦርነት ላይ ነው የነበረው። በከፍተኛ ደረጃ የተጎዳ አካባቢ ነው። ዘንድሮ በተቻለ መጠን እንዲያገግም በአካባቢው ላይ ለየት ያለ ትኩረት እየተደረገ የሚሰራበት አካባቢ ነው። ይሄ ጥረት እንዳለ እነዚህ የዝርፊያ ቡድኖች አርሶ አደሩን ያስተጓጉሉ ነው የሚገኘው። ያው በነከነብህሉም አንድ ሰኔ የነቀለውን ሰባት ሰኔ አይተክለውም ይባላል። በዚህም ያማራ አርሶ አደር ሰላም አግኝቶ በወቅቱ እንዳይዘራ ከፍተኛ አደጋ ውስጥ በመሆኑ ምክር ቤቱ አጽንኦት ሰጥቶ የጋራ ድምዳሜ ላይ ደረሰበት ነው። ሁለተኛ የጸጥታ መዋቅሩ በነጻነት ተንቀሳቅሶ ህግ እንዳያስከብር ህፃናትን ከፊት በማሰለፍ መንገድ በመዝጋት የመከላከያ ሰራዊቱ መልካም ዝናዎችና ሴቶች በማንቋሸሽና በሚያጥላላ መንገድ እንደዚሁም የአማራ ማህበረሰብ ጥርጣሬ ውስጥ እንዲገባ በማድረግ እንቅስቃሴው እንዲገደብ የተለያየ ጸጥታ ኃይሎች ያሉባቸው ካምፖች በመክበብ እና በመተንኮስ ግጭት ውስጥ እንዲገባ ሰፋፊ እንቅስቃሴዎች ያሉ መሆናቸውን ምክር ቤቱ አጽንኦት ሰጥቶ አይቷል። ይህ የዝርፊያ ቡድን በየደረጃ ባለው የማዋቅራችን ውስጥ በመስረቅ፣ በማሸበር፣ በመግደል የሥራ እንቅስቃሴዎቹን በማወክ በክልሉ ህዝቡ በነጻ ዲሞክራሲያዊና አሳታፊ ምርጫ እውቅና ያገኘውን ህገ መንግስታዊ ስርዓት ለመናድ የተንቀሳቀሰና በተገኘለት ልዩ አጋጣሚዎች ራሱን ያደረጀ መሆኑን የጋራ አቋም ይዟል።
بدمر وتأتو يا مرا كللنا منا ملا عقريتون يه إنكس كاسي بوقت كالتقطع لشبر بدنوش لسرقو كبوش بكت أنا ويعلو تلاقي في اللاجو تلاقي شو هايلوش وررا نتقال أجنة عقريتون يمدرج هونو بما جنتو ياسجوجاي جزي أواج ما وجن دمي كبا دمدامي لايدرسو بتلانت النولت ياسجوجاي جزي أواج أوجوال برلمانو أهو وقت بمبتنو برلمانو تسبسبو إن إسكياسر كدرس كتلانت جمرو ياسجوجاي جزي أواج تكلاي ممريا إز عند الدرجة الناس راوند جمر تدرجوال بكربون برلمانو تسبسبو هنن أواجه سركال تقولوا يتبكال يا ساي تبك يا شوكاي جزء أواجه تكلاي ممرا أزو مثلاً تناولت أشوكاي سبسوا بمدرك راسون بليوليو بوتادرا أوبريشن ببوليتيكا ناسترادر بميديا نا كوميونيكيشن نا بماستورايز فتبت راسون أدرايتو سرا أوفيشال وهم دمو إيفاي سرا جمرال كتلاً تمامشا جمرو بكعودة يوغار جنينيونات يلا شو كعودةون يميا بابسو سمرت يميساتو بطلعي منقد إهني ميا بابسو هايلوتشن بكتة ترسر مدرج جمرال بكتايو شو جزيات بيميوس دا شونر مجاوج لهزبو يميا سووك إيهونال مالتنو بمهونم بامارا كلل يتفتر ويسأتا شجر تكرفو كللو ودا قدمو مرقاقاتن دي ملس ሁሉ ማካላት የበኩላቸውን ድርሻ መወጣት ይኖርባቸዋል የዜጎች ሰላም ደህንነትና ሀገር ቀጣይነት የሚረጋገጠው የህግ የበላይነት ሲከበር ብቻ ነው የዜጎች ነጻነትና ዲሞክራሲም መስፈን የሚችለው የትኛውም ጉልበት አለኝ የሚል ቡድን ወይም ኃይል ከህግ በታች መሆኑ እስከተረጋገጠ ጊዜ ድረስ ብቻ ነው መላው ያማራ ህዝብ ክልሉን ወደ ቀውስ እየወሰዱ የሚገኙ ዘራፊ ቡድኖች የሚያደርጉትን እንቅስቃሴ ከማውገዝ ከመቅጣት ጀምሮ ያካዩን ሰላም ባጭር ጊዜ ለመመለስ ለተቀን ከሚሰሩ የጸጥታ ኃይሎች ጉን መሰለፍ ይኖርበታል የመከላከያ ሰራዊታችን የሁሉም ኢትዮጵያን ጋሻና መከታ ኩራትና ዋስትና ነው ኢትዮጵያም በሙሉ ክብር ፍቅር እና አንድነት በእያንዳንዱ የመከላከያ ሰራዊታችን አመራርና አባ ልብስ እንዳለች ከተግባርም ከታሪክም አይተናል ሰራዊታችን ኢትዮጵያን እየታደገ ያለው በፍጹም ያገር ፍቅር መስዋዕትነት በሚከፈል ዑነተኛ ያገር ፍቅር ዋጋ ነው ይህንን ዑነታ ወደ ጎን በመቶ የመከላከያ ሰራዊቱንና ጀግና አመራሮች እና የሰራዊቱን ስም የሚያጎድፉ ሰራዊቱ አክሩ መስዋዕትነትና የከፈለባቸውን ታሪካዊ ስራዎችና አሰይቶች ጥላሸት እየቀቡ በአማራ ህዝብ ዘንድ ጥርጣሬ እንዲፈጠር የሚያደርጉ የፖለቲካ ነጋዴዎች ተፈጥሯል እነዚህ ነጋዴዎች ከማህበራዊ ሚዲያ የፖለቲካ ንግድ አንስቶ ያተርፈናል ያሉትን ሁሉንም ስም ማጥፋት ዘመቻ ያካሄዱ ነው ሰራዊታችን ሁላችንም እንደምናውቀው የአማራ ህዝብ ለጥቃት በተጋለጠ ጊዜ ከማንም ቀድሞ ከመላው የኢትዮጵያ ህዝቦች በህብረ ብሔራዊ ወንድማማችነት ማዕቀፍ የተውጣጣው ይህ ሰራዊት ከማንም ቀድሞ የደረሰ በከፍተኛ የህይወት መስዋዕትነት ህዝቡን የታደገ መሆኑን ከአማራ ክልል ህዝብ በላይ ምስክርነት የለም በመሆኑም እነዚህ የዘረፋና የቅሚያ ቡድኖች በሰራዊታችን ላይ ጀመሩትን የማጥላላት ዘመቻና የክልሉን የህብረተሰብ ከችግር ለመታደግ የሚያደርገውን እንቅስቃሴ ለማስተጓጎል የሚደረግን እኩይ እንቅስቃሴ ከማውገዝ ጀምሮ ሰራሚቱ ለሚወስዳቸው እርምጃዎች ደጀንነቱንና አለኝታነቱን በማረጋገጥ ያካባቢውን ሰላም ማስፈን ይተበቅበታል መላው ያማራ ክልል የጸጥታና የአስተዳደር አካላት የክልሉን ህዝብ ሀብትና ንብረቶች ያገልግሎት መስጫ ተቋማት መጠበቅና የክልሉ ህዝብ ከዘራፊ ቡድኖች ጥቃት የመከላከል የሞራልም ሆነ ህገ መንግስታዊ ግዴታ ተጠሉባቸዋል በመሆኑም ካስቸኳይ ጊዜ ጠቅላይ መምሪያ እዝ በሚሰጠው አቅጣጫ መሰረት ባስቸኳይ ጊዜ ኮማንድ ፖስቶች ስር በመግባት ለመከላከያ ሰራዊቱ ለሚወስዳቸው እርምጃዎች አስፈላጊውን ቅድመ ሁኔታ
እንዲያ መቻቹ መንግስት በዚህ አጋጣሚ ያስታውቃል ሁሉም ያገሪቱ ዜጎች የፖለቲካ ኃይሎች ማህበራቶች የሚዲያ ተቋማት ያስቸኳይ ጊዜ አዋጅ ድንጋጌዎችን በማክበር እንዲንቀሳቀሱ የተለመደውን መደበኛ ስራዎቻቸውን በምንም መልኩ ሳያስተጓጉሉ እንዲፈጽሙ በዚህ አጋጣሚ መንግስት ያስታውቃል የተፈጠረውን ሁኔታ እንደ መልካም አጋጣሚ በመጠቀም በተለያየ መልክ ግጭት ለመፍጠር ያልተገባ ጥቅም በኃይል ለማረጋገጥ ወይንም በወረራ ለማግኘት በየትኛውም አካባቢ የሚደረግ ሙከራ ባስቸኳይ ጊዜ አዋጅ ማዕቀፍ ውስጥ የጸጥታ መዋቅሮቻችን እርምጃ ለመውሰድ በተጠንቀቅ ላይ መሆኑን አውቆ ከወዲሁ እንዲህ አይነት ፍላጎት ያላቸው አካላት እንዲገቱ ይህን ለማድረግ የጸጥታና የደህንነት ተቋሞቻችን በተሟላ ንቃት ዝግጁነትና የማድረግ ተቋማዊ አቅም ላይ እንደሚገኙ በዚሁ አጋጣሚ ማስገንዘብ እንወዳለን። በያዝነው ክረምት ነገን ዛሬነት ከልበ ምልምር የኢትዮጵያን አረንጓዴ ማልበስና የምግብ ዋስትናን በተሟላ መልክ ለማረጋገጥ በክረምት ወራት የመራዝመራን በህብረተሰብ ንቅናቄ ለማሳካት በየደረጃው ርብርብ እየተደረገ ነው የሚገኘው። የግብርና ስራን አጠናክሮ መፈጸም የምግብ ዋስትናን ለማረጋገጥና የታያለውን የዋጋ ንረት ችግሮች ቁልፍ ሚና እንደሚጫወቱ ይታወቃል። የትኞቹም የኢትዮጵያ ጣላቶች ዘራፊ ቡድኖች ካላሞቻችን ከፍላጎቶቻችን እንድንሰናከል የሚያደርጉ መሆኑን በመገንዘብ በዚህ ክረምት 15 ሚሊዮን ሄክታር በላይ መሬት በመራዝመራ ለመሸፈን በሁሉም የኢትዮጵያ ክፍሎች ርብርብ እየተደረገ ነው የሚገኘው። ይሄም ማለት በባለፉት አመታት በሰብል ምርት ከተሸፈነው ከ2 ሚሊዮን ሄክታር በላይ አዳዲስ መሬቶች በዚህ አመት መንግስት ለማስገባት ከፍተኛ ርብርብ ያደረገ ነው የሚገኘው። ለዚህ ማስፈላጊውን ሁሉ ግባት እንዲቀርቡ ለማድረግ ጥረት አድርጓል። በየደረጃውም ደግሞ ህብረተሰቡ በተደራጀ መልክ የተንቀሳቀሰ ነው የሚገኘው። የትኛውም መሬት ጦም እንዳያድር ብቻ ሳይሆን እነዚህን ተጨማሪ መሬቶች ወደ ስራ ለማስገባት አስፈላጊው ርብርብ በተቀናጀ ልማት አርበኞች አማካኝነት እየተደረገ ነው የሚገኘው። የግብርና ምርታማነትን በጠንካራ የስራ ባህል የግብርና ባለሙያዎች በሚሰጡት ሙያዊ ድጋፍ ተመራማሪዎች በሚያቀርቡት አስተያየት ሁሉም በየደረጃ ያለው የመንግስት እርከን በተለይም አስተዳደር አካላት የግብርና ሙያተኞች ተመራማሪዎች የተጠናከረ ዘመቻ በማድረግ የተጣለውን ግብ ለማሳካት ርብርብ እንዲያደርጉ መንግስት በዚህ አጋጣሚ ይጠይቃል። ከተሞቻችንን ማደስ በሚል መርህ የጀመርነው የአቅመ ደካማ ቤቶች የማደስ በትምህርት ስርዓቱ የጀመርነው የትምህርት ተቋማት መሰረተ ልማትን የማደስ ወጣቶችን በስነ ምግባር የማነጽ ሰፈራችንን ጽዱና አረንጓዴ ማድረጉን ለማድረግ እያደረግን ያለነውን እንቅስቃሴ አጠናክረን መቀጠል አለብን። በአንድ በኩል ሰላማችንን እያረጋገጥ የአማራ ክልል ወንድሞቻችን ህዝባችንን ወደ ቀደመው ሰላም ለመመለስ በሌላ መልኩ ደግሞ በክረምቱ ወቅት ወሳኝ ብለን መያዝናቸውን የግብርና ልማት ስራዎች ሳናጓድል በመፈጸም ክረምቱን በተሳካ ሁኔታ ለማሳለፍ መንግስት ከፍተኛ ጥረት ያደረገ መሆኑን በመገንዘብ ሁሉም የህብረተሰብ ክፍሎች የየራሳቸውን ድርሻ እንዲወጡ በዚህ አጋጣሚ ጥሪያችንን እናቀርባለን። አመሰግናለሁ።